ውድ የቻናላችን ተከታታዮች በዚህ ጥንክራችን ከምርጫው ጋር በተያያዘ ከአዲስ አበባ ፖሊስ ከፌዴራል ፖሊስ ያገኘነውን መረጃ እናጋራችኋለን እናንተም አዳዲስ መረጃዎችና ቪዲዎች ሲጫኑ በጊዜ ሊደርሳችሁ የአዲስ አድማስ ላይክ ና ሰብስክራይብ ማድረጉን አትዘንጉ አሁን በቀጥታ ወደ መረጃው የአዲስ አበባ ፖሊስ ኮሚሽን በዛሬ ሁለት በመስቀል አደባባይ ታላቅ ፖሊሳዊ ትርኢት የሚያቀርብ ሲሆን አዲስ የፖሊስ የደንብ ልብስና አርማ እንደሚመረቅም ታውቋል የአዲስ አበባ ፖሊስ ኮሚሽን ሚዲያ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ ለአዲስ አድማስ እንደገለጹት ዛሬ ከጠዋቱ ሁለት ሰዓት ተኩል ጀምሮ የሚካሄደው ፖሊሳዊ ትርኢት ሶስት ዋና ዋና ዓላማዎች ያሉ ሲሆን አንደኛው ኮሚሽኑ ያደረገውን ሁለንተናዊ ሪፎርም ና አጠቃላይ ቁመና ለማሳየት ሁለተኛው አዲስ አበባ ፖሊስ ኮሚሽን ለበርካታ ዓመታት ሲገለገል ሲገልበት የነበረውን የደንብ ልብስና አርማ በአዲስ መቀየሩን ለማብሰርና ለማስመረቅ ሶስተኛ ሰኞ ሰኔ 14 የሚካሄደው ስድስተኛው አገራቀፍ አቀፍ ምርጫ ሰላማዊና የተሳካ እንዲሆን የአዲስአበባ ፖሊስ ኮሚሽን በየደረጃው የሰጠውን ስልጠና አጠናቆ ወደ ስራ መግባቱን አስመልክቶ የማጠቃለያ ስነስርዓትም ጭምር እንደሆነ ዋና ኢንስፔክተሩ ተናግረዋል ዛሬ በሚካሄደው በዚህ ታላቅ የፖሊስ ትሪት ላይ የፌዴራል መንግስት የአዲስ አበባ ከተማ አስተዳደር የፌዴራል ፖሊስና የአዲስ አበባ ፖሊስ ከፍተኛ አመራሮች እና የከንቲባው ካቢኔ አባላት እንዲሁም ታዋቂ ግለሰቦች ይታደማሉ ተብሏል የአዲስ አበባ ፖሊስ አጠቃላይ አሰራሩን ለማሻሻል እና ለማህበረሰቡ የሚሰጠውን አገልግሎት ለማዘመን ምን መደረግ አለበት የሚለውን በባለሙያ አስጠንቶ አጠቃላይ ሪፎርም እያካሄደ መሆኑን የገለጹት ዋና ኢንስፔክተር ማርቆስ ታደሰ ሰኞ የሚካሄደው ስድስተኛ ሀገር አቀፍ ምርጫ በሰላማዊ ሁኔታ እንዲጠናቀቅ የአዲስ አበባ ፖሊስ ምን ያህል ዝግጅት አድርጓል በሚል ለበቀረበላቸው ጥያቄ ሲመልሱ መላው የኮሚኒሽኑ አመራርና አባላት መላ ትኩረታቸውን በምርጫው ላይ እንደሚሆን ገልጸው በሁሉም ክፍለ ከተሞች ባሉ ፖሊስ ጣቢያዎች የሚገኙ የፖሊስ አባላት ከጥበቃ ጋር በተገናኘ ተገቢ የሆነ ስልጠና እንደወሰዱና ስልጠናው ከላይ ከአመራሩ ጀምሮ እስከታች ድረስ በተዋረድ መሰጠቱን አስረድተዋል ፌዴራል ፖሊስ ምርጫው እንከኔለሽ ሆኖ በሰላም እንዲጠናቀቅ ድርሻ አካላት ጥሪ ያቀረበ የፌዴራል ፖሊስ ኮሚሽን ከንግብ በስቲያ ሰኞ የሚካሄደው ስድስተኛው አገራዊ ምርጫ ሰላምና ደህንነቱ የተጠበቀ እንዲሆን ለኢትዮጵያ ህዝብና ለሚመለከታቸው ባለድርሻ አካላት ጥሪ ያቀረበ ኮሚሽኑ ለኢትዮጵያ ህዝብ እንኳን ለስድስተኛው አገራዊ ምርጫ በሰላም አያደረሳችሁ ብሎ በሚጀምረው መግለጫው የምርጫው ሂደት ተጀምሮ አሁን ያለበት ደረጃ እስኪደርስ በጨዋነትና በትግስት ህዝቡ ላደረገው ድጋፍና ትብብር የላቀ ምስጋናውን አቅርበዋል በቀሪው የምርጫ ሂደትም ምርጫውን የሚያደናቅፉ አጠራጣሪ ጉዳዮች ሲያጋጥሙ መረጃ በመስጠት አስፈላጊውን ድጋፍ ለጸጥታና ለድነት ኃይሉ በማድረግ ህዝቡ የበኩሉን ድርሻ እንዲወጣ ጥሪ ያቅርበዋል የፌዴራል ፖሊስ ኮሚሽን ለተፎካካሪ ፓርቲዎችም ባቀረበው ጥሪ የምርጫ ተጠናቆና ቆጠራ ዋልቆ ውጤቱ በምርጫ ቡርድ በኩል በይፋ እስኪገለጽ ድረስ በትግስት እንዲጠባበቁና በዚህም ለምርጫው ሰላማዊነት የበኩላቸውን እንዲወጡ ጥሪ ያቀርበዋል ኮሚሽኑ ለፌዴራልና የክልልና የፀጥታ ደህንነት አካላት ባቀረበው ጥሪ መስዋዕትነት በመክፈል ጭምር ፍጹም ገለልተኛ ሆናችሁ ሌተቀን እያበረከታችሁ ላለው አስተዋጽኦ ፌዴራል ፖሊስ ኮሚሽን ከፍተኛ አድናቆትና ምስጋናውን ያቀርባል ካለ በኋላ በቀጣይ በሚኖረው የድምፅ አሰጣጥ ሂደት እንዲሁም አጠቃላይ የምርጫ ውጠት እስኪገለጽ ድረስ የፀጥታና ደህነት አካላት የተሰጣቸውን ሰላምና ደህነት የመጠበቅ ኃላፊነት እንደዚህ ቀደሙ ሁሉ በአግባቡ እንዲወጡ ከአደራ ጭምር አሳስቧል ኮሚሽኑ በመግለጫው ሀገራችን ኢትዮጵያ በምትገኝበትን ወሳኝ ምዕራፍ ከግምት ውስጥ በማስገባት የምርጫ ሂደቶች ከውከትና ብጥብጥ የጸዱ እንዲሆኑ ከጸጥታና የደህነት ማዋቅሩ ጋር የተቀናጀ የምርጫ ደህንነት እቅድ በማዘጋጀት በቅድመ ምርጫ በምርጫ ዕለትና በድረ ምርጫ ወቅት ሊያጋጥሙ የሚችሉ ውስጣዊና ውጫዊ የጸጥታ ሁኔታዎችን በአግባቡ በመተንተንና በመለየት አስፈላጊውን የሰው ኃይልና ግብአት በማሟላት በሀገርና በዜጎች ላይ ጥፋት ሳያስከትሉ ለማምከን በጥብቅ ዲሲፕሊን ተግባራዊ እንቅስቃሴ እያደረገ እንደሚገኝ በአጽንኦት አስታውቋል የፌዴራል ፖሊስ የውጭና የውስጥ ጸረ ሰላም ኃይሎች ጸጥታውን ለማናጋት የምርጫውን ሰላማዊነት ለማደፍረስና ሁከትና ብጥብጥ ለመቀስቀስ እንደሚንቀሳቀሱ ከወዱ በመረዳት ምንም አይነት ህገወጥ እንቅስቃሴ በየትኛውም አካባቢ እንዳይኖር ከፌዴራል እስከ ክልል ያሉ የጸጥታና የድህነት መዋቅሮች በከፍተኛ ኃላፊነትና ተጠያቂነት የሰጣቸውን ሀገራዊ ተልኮ ለመወጣት በቂ ዝግጅት ከማድረጋቸውን በተጨማሪ ጠንካራ የመረጃ ልውጥ ስርዓት በመዘርጋት የቅድመ መከላከል ስራ በመስረት ላይ እንደሚገኙ አስታውቋል የኢትዮጵያን ሰላም መሆኑ የማይሹ ጸረ ሰላም ኃይሎች ከውስጥና ከውጭ የተደራይተው የምርጫውን ሰላማዊነት ለማደናቀፍ እየሰሩ እንደሚገኙ የሚታወቅ መሆኑን የገለጸው ኮሚሽኑ ከዚሁ አንጻር መላው የሀገራችንን ህዝብና የጸጥታ ኃይሉ ከብቻውም ጊዜ በላይ በመቀናጀት ይህንን ታሪካዊ ምርጫ በሰላማዊ መንገድ ማጠናቀቅ እንዳለበት አሳስቧል ከዚህ በተጨማሪም ለህዝቡና ለምርጫው ስራ ከፍተኛ ገዛ የሚያደርጉ መሰረተ ልማቶች የስልክ የመብራት የውሃና የህክምና አገልግሎቶች በምርጫው ወቅት ያልበቂ ምክንያት እንዳይቋረጡ የሚመለከታቸው መስሪያ ቤቶች ኃላፊነታቸውን እንዲወጡ ያስገነዘበው ኮሚሽኑ በመጨረሻ በድምፅ መስጫ እለትና በድረ ወቅት የሚደረጉ እንቅስቃሴዎች ሁሉ በህግ አግባብ ብቻ እንዲሆኑ ኮሚሽኑ በጥብቅ አሳስቧል የሰዓቱን መረጃ በዚሁ ቋጨን አብራችሁን ስለቆያችሁ እናመሰግናለን